ደግሞ ለአክሽን ሪሰርች የተሰጡ ትርጓሜዎች እናምራ። አክሽን ሪሰርች ማለት ስራን ማሻሻል ዓላማ ያደረገ በጥንቃቄ የሚሰራ ትግበራን ከመርመራ ወይም ከመልከታ ጋር አጣምሮ የያዘ የጥናት አይነት ነው። አክሽን ሪሰርች ማለት ከሌላው ጊዜ በበለጠ ሁኔታ ጥንቃቄ ዘዴና ጥልቀት የሚያሻው እቅድ ትግበራ ትንተናና ምልከታ ወይም ድምዳሜ የማይለየው የጥናትና ምርምር አይነት ነው። አክሽን ሪሰርች በመምህራን በርዕሰ መምህራን እና በሌሎች በመማር ማስተማር ሂደት ውስጥ የሚገኙ የሚመለከታቸው አካላት ሁሉ የሚሰሩት ጥናት ሲሆን ጥናቱም ትምህርት ቤት ምን ሁኔታ ላይ እንዳለ መምህራን እንዴት በማስተማር ላይ እንደሚገኙና ተማሪዎች ትምህርታቸውን እንዴት ባለ ሁኔታ መከታተል ላይ እንደሚገኙ የሚያሳይ የጥናት ዘርፍ ነው። አክሽን ሪሰርች በስራ ላይ ባሉ ግለሰቦች የሚሰራ ራስን ማያ ወይም መመልከቻ የሆነ ጥናት ሲሆን ስራችንን የበለጠ ለመረዳትና ለማሻሻል ዓላማው ያደረገ የጥናትና ምርምር አይነት ነው። አክሽን ሪሰርች ስራችንን ለማሻሻል የምንወስዳቸው እርምጃዎች ወይም መፍትሄዎች እና ለውጦቻቸውን መፈተሽ ዓላማው ያደረገ የጥናት ዘርፍ ነው።